No, spread እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌቲው። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ናቾ የሚባለውን የሜክሲካን ምግብ በድርቆሽ አድርገን እኔ እንዴት እንደምሰራ በራሴ የምወደውን ነገር አድርጌ እንዴት እንደምሰራ አብረን እናያለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ ያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ መጀመሪያ ማደርገው እዚህ ጋር ኦቨን የሚገባ መጥበሻ አለኝ። ዝርግት ያለ ያልመረጥኩት እንትን እንዲል ነው፣ እንደዚህ ሆኖ ድርቅ እንዲል ስለፈለኩ ጎርጎድ ብሎ ማለት ነውና ኦቨን ውስጥ የሚገባ የማይቃጠል ነገር እናዘጋጅና እንጀራውን ኦቨን አስገባዋለሁ ማለት ነው፣ እንደ ድርቆሽ እንዲሆን። እሺ መጀመሪያ ሽንኩርት አለኝ እዚህ ጋር ሽንኩርቱ ላይ የአቮካዶ ዘይት ጨመርኩ። እንጀራው ኦቨን ስላስገባሁት እሱ ነው ድምጽ የምትሰሙት። እናይና እያየን ማለት ነው፣ እያየን እንደ እንጀራችን ውፍረት ስለሚለያይ እኔ የደረቀልኝ ሰዓት የእናንተ ላይደርቅላችሁ ይችላል። ድርቅ እስከሚል ማባያ ስለሆነ የምንሰራው ከሽ ብሎ ድርቅ ብሎ መብላት እስከነድረስ እየጨመርን እንዳያር ከለሩ ቆንጆ እንዲሆን ተጠንቅቀን እንላለን ማለት ነው። ሽንኩርቱ ትንሽ ጠበስ ካለ ነጭ ሽንኩርት ጨምራለሁ። አሁን እኔ እየሰራሁ ያለሁት በሜክሲካን ምግብ ናቾ ነው የሚባለው ምግብ አለ አይደለ? ከሱ ላይ እሱን እንሰራለሁ። ቤት እንሰራለን አይደለ? ከሱ ጋር ከኛ ጋር እንጀራውን በእኛ አድርጌ በራሴ እንደፈለኩኝ ማለት ነው። በቃ የምትወዱት የሆነ ጣም ካለ ራሳችን ለቤታችን ስለሆነ የምንሰራው እንደፈለግን መስራት እንችላለን ማለት ነው። እና ሽንኩርቱ ትንሽ አሁን በቃ እንደዚህ የሆነ ሽታ ካመጣ ባቄላ ጨምራለሁ ማለት ነው። ይሄ ቀይ ባቄላ የበሰለውን ጨምራለሁ። ጾም በማይሆን ጊዜ ስጋ መጠቀም እንችላለን ማለት ነው በባቄላው ምትክ። አሁን በዚህ በያዝ ነው፣ በዚህም ሊሆን ይችላል፣ በሌላም ነገር ሊሆን ይችላል። እንደዚህ እዳምጠዋለሁ፣ ፈጨዋለሁ ማለት ነው። አሁን እዚህ ጋር ቁንዶ በርበሬ እና ይሄን አሁን በደንብ ቀላቅለዋለሁ እንትን ስለሚል በደንብ እንዲዳረስ በኋላ እንትን ስንለው ትንሽ ውሃ ሞቅ ያለ ውሃ እናደርግበታለን። በኋላም እንዲቀላቀል ማለት ነው። ኩል እንዲደለም ቅመሙም ይቀላቀላል። እዚህ በኋላም እንትን ስናደርገው ስንበትነው ይያያዝ። እንደተያያዘ ከሆነ አንድ ቦታ ቁጭ እንዳይል ማለት ነው። አሁን በዚህ ሰዓትም ይታዩናል ያልተፈጩት ቢኖሩም ችግር የለም፣ ዝም ብሎ ማድረግ ይቻላል። ግን እንደዚህ እናደርጋለን። እንቀምሰውና ተክተክ አድርገን እናወጣለን ማለት ነው። ብቻውን ራሱ ደስ የሚል ጣዕም ነው ያለው። ይሄን አወጣለሁ። አሁን ደግሞ አቮካዶ እዚህ ጋር ይታጠባልኝ። አቮካዶችንን እናዘጋጃለን።
አቮካዶ እንደዚህ ማዘጋጀት ጥሩ ነው። ለምን በጣም ጥቅሙ ያለው እዚህ ጠቆር ያለው አረንጓዴ ላይ ነው ይባላል እና ቆዳው ላይ እሱ እንዳይቀርብን እንደዚህ ለአራት ከፍሎ መላጥ በጣም ጥሩ ነው። አቮካዶአችንን እንደዚህ ካዘጋጀን ሽንኩርት ጨምርበታለሁ። ነጭ ሽንኩርት ጨምራለሁ። ካልወደዳችሁ እዚህ ላይ ነጭ ሽንኩርት መተው ትችላላችሁ። ቃሪያ፣ ቁንዶ በርበሬ፣ ጨው ሁሉም ቦታ ስለምንጨምር መጠንቀቅ ያስፈልጋል። እንጨምራለን። ከዛ ያው እንፈጨዋለን ማለት ነው። ትንሽ ኦይል እንጨምርበታለን። ስንፈጨው ይመቸናል፣ ያጣፍጠዋልን በጣም። ያው እንደዚህ እንፈጫለን። ይሄ የተለመደ ነው። ሁሉ ጊዜ ዳቦ ቶስት ተደርጎ ሰላጣ ላይም አድርጎ መብላት ደስ ይላል። እንቀምሰዋለን። በጣም ነው የሚጣፍጠው። ከለሩ እንዳይቀየርብን ላስቲክ አድርገን እንደዚህ ወደ ውስጥ ጫን። አየር አይደል እንዲጠቁር የሚያደርገው። እንደዚህ አድርጌ ትንሽ ደቂቃ እንድትሆን ጨርሻለሁኝ፣ ግን ፍሪጅ አደርገዋለሁ። አሁን አንድ ላይ ማድረግ ነው ማለት ነው የቀረን። ያው እንጀራ እንደዚህ ነው የምናዘጋጀው። 2-3 ማዘጋጀት ይቻላል ማለት ነው። አሁን እንደፈለግን አድርገን ማቅረብ እንችላለን። ይሄን ሰባብረን እንደተለመደው ማድረግ እንችላለን ማለት ነው። እኔ ከስር ያለውን ለማስቀመጫ ተጠቀምበታለሁ። ይሄንን በመሃል እያደረግን ነው አይደለ? ቺፕስ ወይም ደግሞ የቶርቲላ ቂጣውን ነው ተጠብሶ የሚደረገው እንትን ሲሰራ ማለት ነው። እንግዲህ ናቾ የሚባለው ሲሰራ እና እኛ ደግሞ ይሄንን ድርቆሻችንን ተጠቅመን በጣም ነው የሚጣፍጠው። እንደዚህ ማድረግ ይቻላል ማለት ነው። እዛ የፈለጋችሁትን የሰላጣ ቅጠል፣ እንጀራው ካነሳችሁ ትርፍ እንጀራ ወይም ሌላ ነገር ለዚህ ማባያ የሚሆኑ ነገሮች ማዘጋጀት ጥሩ ነው። እንደነገርኳችሁ እኔ ህጉን ጠብቄ ምናምን ሳይሆን እኔ እንደፈለኩ ነው እየሰራው ያለሁት። እኔ ወደድኩትን ደግሞ ለእናንተ ማለት ነው። እንደዚህ እናደርጋለን። ደግሞ ይሄንን ያው አቮካዶችን ከአቮካዶችን ደግሞ አደርጋለሁ። ሽንኩርት ተጨማሪ ጨመርኩበት። አሁን ደግሞ ግማሹን ቲማቲም ጨምራለሁ። እዚህ ጋር የወይራ ዘይት ትንሽ አለኝ እንደምታዩት። ማባያ ደግሞ ቲማቲም ስላለው ሳላድ ስላለው ጥሬ ነገር ደግሞ ያጣፍጥልናል። ሎሚ ድሬሲንግ እናዘጋጅለታለን ማለት ነው። ጨው ጨምራለሁ። ቁንዶ በርበሬ ጨምራለሁ። ነጭ ሽንኩርት ጨምራለሁ። እንቀላቅለዋለን። የምንወደው ነገር ካለ እዚህም ላይ አሁን የፈለግነውን ነገር መጨመር እንችላለን ማለት ነው። እዚህ ጋር ማስታርድ አለኝ፣ ሰናፍጭ የምንለው ማለት ነው። እኔ እሱን እጨምርበታለሁ። ከወደዳችሁት መጨምሩ። ይሄን ይመስላል። እንጀራው ላይ በቃ ይችላል ብዬ አስባለሁ እኔ። ስለዚህ
የጾም መሆኑን ያው ጾመኛ ከሆናችሁ የጾም መሆኑን አረጋግጣችሁ ያው የሚገዛ አለ። እነዚህ ነገሮች የዚህ ማባያ እነሱ የሚጠቀሙት ይሄንን ነው እንደነገርኳችሁ። በእንጀራው በዚህም የሚፈልግ ሰው ለምሳሌ ልጆቹ እንጀራውን ላይ ፈልጉ ይችላሉና እንደዚህም አድርገን አማራጭ ዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በእያላችሁበት ሰላማችሁ ይብዛ። ቪዲዮዬን ከወደዳችሁ ላይክ ሳታደርጉ እንዳትወጡ። መልካም ጊዜ። ቻው።